ጤና ይስጥልኝ ተመልካቾቼ እንደምን አላችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ እንግዲህ ድንች ጉላሽ ወጥ እንሰራለን። እንደምን አላችሁ? ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ጋብዛችኋለሁ። ቀድሞ የነበራችሁ ጓደኞቼ የምታበረታቱኝ ላይክ ኮሜንት and share የምታደርጉልኝ አመሰግናለሁ። እንኳን በሰላም መጣችሁ በድጋሚ። እሺ እንዴት ነው? ዛሬ ቀኑ ቅዳሜ ነው። እስቲ ቆንጆ ምሳ እንሰራለን። አብራችሁን ቆዩ። Hello everyone, this is Eleni Adara, Exodus Rise and Shine. Today I'll be showing you how I do Ethiopian potato gulash stew. It's vegan. It's got no butter and no dairy products in it or no meat. It's very healthy. And then if you're new to my channel, consider subscribing so that I'll have lots of things to share with you and then you will benefit more. Thanks. ሽንኩርቱ በደንብ ካልበሰለ ጥሩ ውጤት አይኖርም ማለት ነው። ስለዚህ ውሃ ጠብ እያረኩ ነው እየጠበስኩት ያለሁት። ዘይት ደግሞ ማነስ የለበትም። አብሮት ስለዚህ በርበሬ አረጋለሁ። እንዳያንሰው በርበሬ ማለት ነው። ጥሩ ነው። እንዳይዘብን አሁን ኦልሬዲ ቂጡ ያዘ ስለነበረ ማጠባርቀን ከዛ እንዴት እናገባባት ነው። ከዛ ቲማቲም አረጋለሁ። ይሄንን አይነት ቲማቲም አረጋለሁ። በጣም ቆንጆ ነው። Cordmom is here, and I will also do tomatoes, tomato paste. በደንብ ተቆላልቷል። አሁን እዚህ ድረስ ቶሜቶ እናደርጋለሁ። በደንብ ቆንጆ ይሆን ማለት ነው። በርከት እንዲል ማለት ነው። ወፈር ያለ እንዲሆን በደንብ ከተቆላላ በኋላ ትንሽ እንጣለን። ጨው አስፈላጊ ነው። ጨው ኮረሪማ አድርጌበታለሁ። ሊወጣ ሲል መከለሻ አደርጋለሁ። አሁን ግን እንደ ድንቹን ጨምራለሁ ማለት ነው። ኦኬ ድንቹን ጨምራለሁ። ከጥቤ ነው የመጣሁት። እዚህ ጋር ድንቹን
ጨምራለሁ። ደቀቅ ደቀቅ አድርጌ ነው የከተፍኩት ድንቹን። ከዚህ ወፈር አድርጎ መክተፍም ይቻላል። በጣም ብዙ ሶስ ስላለው ቲማቲሙን በዛ ምንድነው ድንቹን በዛ ማመጣጠን ነው። ይሄንን እዚህ ጋር በደንብ እስኪበስል ድረስ ማማሰል ነው። Buttery spread, but it's got no animal product in it. It's got no animal product in it, so it's just good for taste. I'll put it on the top.